በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ አስፈሪ ጉዞ ላይ ነኝ። ኤርትራ ውስጥ ሁልጊዜም አሁን ባለሁበት ቦታ ሰዎች ጉዞ ሲጀምሩ ያለቅሳሉ፣ ያነባሉ። አልተፈጠርኩ ለምን ጀመርኩኝም ብለውም ያነባሉ። አንዳንዴ ከምትመለከቱት ካለሁበት ቀጭን መንገድ ላይ የወደቁም ብዙዎች አሉ። ይህ ቀድሞ ይነገራል ጥንቃቄ፣ በቁም ፍታት ይደርሳል አስፈሪ ነውና። የኤርትራ ምስጢራዊ ቦታ ነው። በጌታችን እየተንፏቀቅን ግማሾቻችን በእጅና በእግራችን አራት ግርዳዴ እያለን፣ የበረቱትና ያልፈሩት ደግሞ ቆሞ በጭንቅ ማለፍ የግድ ነው። ይህ ሁሉ መሳቀቅ ግን ለበረከት ነው። ለታላቅ በረከት፣ ለራስ ብቻ አይደለ ለትውልዱም የሚተርፍ ታላቅ ቃል ኪዳን ያለበትን ያንን አምሳለ ገነት የሆነ ክቡር ገዳም ምሳሌም የነፍስ ዋስትናን ማግኘት ነው። ከገዳሙም ቃል ኪዳን የተረዳ ነው ያንን ነው። ገዳሙ ላይ አቡነ ሰይፈ ሚካኤል ለረጅም ዘመን ጸልየውበታል። ቅድስና ማዕረግ መካከል ትልቁ የሚባለው በአካል እያሉ ሥላሴን መመልከት ነውና ነጽሮተ ሥሉስ ቅዱስ ከሚባለው ማዕረግ የደረሱት ከዚህ ገዳም ሆነው በፈጸሙት ተጋድሎ ነው። በመጨረሻም የረፍታቸው ቀን ሲደርስ መድኃኔዓለም ተገልጾ ቦታን የረገጠ ሲኦልን አያይም አንተን ብሎ መጥቶ የዲያብሎስ ፈተና ያሸንፈውም ከፍ ብዬ እናት አባቱን ዝቅ ብዬ ልጅ ልጆቹን እስከ ሰባት ትውልድ ድረስ እምርልሃለሁ አንተን ብሎ የሚመጣውን ቦታ ባይደርስ እንኳን ከቃል ኪዳን አካፍለዋለሁ ቦታን የረገጠውን ደግሞ አንተ ከገባህበት ገነት መንግሥተ ሰማያት አስገባዋለሁ ብሎ ቃል ኪዳን ሰጥቷቸዋል። ይህን ይዞም አይበረታ የለም። ጉዟችንን ወደዛ አድርገን እንመለስ፣ ከቃል ኪዳኑም እንካፈል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የገዳሙ ስያሜ ጻድቅ አምባ ቅድስት ሥላሴ ይባላል። የሚገኘው በሀገር ኤርትራ ከከረን ከተማ በደቡባዊ ምዕራብ 36 ኪሎ ሜትር ርቀት ላይ ይገኛል። ገዳሙ የተገደመው በቅዱሱ አባታችን አቡነ ሰይፈ ሚካኤል ስም ነው። በ15ኛው መቶ ክፍለ ዘመን ከ400 ዓመት በፊት ነው የተገደመው። በዓመት ሁለት ጊዜ በድምቀት ተከብሮ ይውላል። አንደኛው ሐምሌ 5 በዋና አባቶች በግልጽ የሚታዩበት ነው። ሁለተኛው ጥቅምት 12 የአባታችን የአቡነ ሰይፈ ሚካኤል በዓለ ዕረፍቱ ነው። መታሰቢያውም ተከብሮ ይውላል። በተፈጥሮዊ አቀማመጡ እጅግ አስደናቂውን ጻድቅ አምባ ቅድስት ሥላሴ ገዳምን የመሠረቱት ከላይ እንደገለጽነው አቡነ ሰይፈ ሚካኤል ናቸው። የሚገኘው ኤርትራ ነው። ወደ ገዳሙ የምታስገባዋ ይቺ በግራና በቀኝ በእጅጉ የምታስፈራው በጭንቅ የሚሻገሯት ገደላማ መንገድ ጸናፌ ጽልመት ተብላ ትጠራለች። አቡነ ሰይፈ ሚካኤል በ1669 ዓ.ም የገደሙት እጅግ ድንቅ የሆነ ገዳም ጻድቅ አምባ ቅድስት ሥላሴ ከባህር ጠለል በላይ 2500 ሜትር ከፍታ ላይ ይገኛል። ወደዚህ ድንቅ ገዳም የሚያደርሰው መንገድ ዳገትና ቁልቁለት የበዛበት አስቸጋሪ ከመሆኑ የተነሳ ብርቱ ትዕግስትና መንፈሳዊ ጽናት ይጠይቃል። ገዳሙ ለመድረስ ከከረን ከተማ በደቡባዊ ምዕራብ በኩል ወንዞችንና ጋራ ሸንተረሮችን ማቋረጥ የግድ ነው። ከዚያም ድንጃ ወርቅ በተባለ ከገዳሙ እግር ስር በሚገኘው ረጅም ተራራ ከተደረሰ በኋላ የእግር ጉዞ ያስኪዳል። ከዚያም አዶዋይ ከተባለው ቦታ ይደረሳል። ትርጓሜውም በርቀት የሚታይ ማለት ነው። ከማዶዋይ ወደ ገዳም ውስጥ ለመግባት ከእግር መረገጫ የማያልፍ ስፋት የሌላት በቀኝና በግራ የምታስፈራ በጭንቅ የሚሻገሯት ጸናፌ ጽልመት ተብላ የምትጠራዋን አስጨናቂ ገደል ማለፍ ይግድ ይላል። ይህችን ለመሻገርም ሆነ ለማለፍ አስቸጋሪ የሆነችን መንገድ ለብዙ ጊዜ የተመላለሱባት ምዕመናን ግን ከባድ ዕቃ በሸክም ይዘውም ቢሆን ያለምንም ፍርሃት ይሻገሩባታል። በጭንቅ የሚሻገሯትን ይችን አስጨናቂ ገደል ከታለፈ በኋላ ጥሎ ደገ ሰላምና መንገደ ሰማይ የሚባል ወደ ገዳሙ የሚያስገባ ዝግዛግ መንገድ አለ። አባታችንን ወደዚህ ድንቅ ገዳም እየመራ ይዟቸው የገባ የታዘዘ መልአክ ነው። ወደ ገዳሙ ቅጥር ውስጥ ከተገባ በኋላ ጹብ ድንቅ የሆኑ ልዩና መንፈሳዊ ሐሴትን የሚሞሉ በርካታ ታምራት የተፈጸመባቸውን ነገሮች መመልከት ይቻላል። ታምራቶቹም ድሮ እንዲነበር እንደዛ ተደረገ ተብሎ በአፈታሪክ ብቻ የሚወራ ሳይሆን አሁንም ድረስ በአይን የሚታዩ ናቸው። ለምሳሌ ገዳሙ አጠገብ የሚገኙ ዛፎች ብዙ ዕድሜ ከማስቆጠራቸው የተነሳ በንፋስ ኃይል ሲወድቁ ወደ ታች መውደቅ ሲገባቸው
በተቃራኒው ግን ዛፎች የሚወድቁት ወደ ላይ ነው። በተጨማሪም ገዳም ውስጥ በላይ ስጋ ወይም ስጋን የሚበላ ንስር ሳይቀር እንኳን የሞተ እንስሳን ቢያገኝ ስጋ የሚባል ነገር አለመብላቱ አሁንም ድረስ በአይን የሚታይ እውነታ ነው። እንዲሁም እዚህ ድንቅ ገዳም ውስጥ መርዛማ እባብም ነድፎ ሰው ሊገድል አይችልም። በእባቡ የተነደፈ ሰው እንኳን ቢኖር በጉንዳን የተነከሰ ኃይል ይሰማዋል እንጂ ፈጽሞ አይሞትም። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ላይ ለሚያምኑ እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ እባቡን ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን ከቶ አይጎዳቸውም ያለው አምላካዊ ቃል እዚህ ገዳም ውስጥ ባለንበት ዘመን በግልጽ በተግባር ይታያል። እንዲሁም በዚህ ገዳም ውስጥ ከነበሩ ዛፎች ውስጥ አንዱ ዳሮ የተባለ ትልቅ ዛፍ አለ። ከዚህ ልዩ ዛፍ ተጠምቆ የሚዘጋጀው መጠጥ ከወይን የሚጥምልናን የሚመስጥና ህመምን የሚፈውስ ነበር። ሌላው በገዳም ውስጥ በአይን ከሚታዩትና ከሚያስደንቁት ተአምራቶች ውስጥ አንዱ በክረምት ወቅት ኃይለኛ ዝናብ ሲጥል በወረደ መብረቅ ምክንያት ገዳም ውስጥ የሚገኘው አለት ሰንጥቆ የአገሪቱን ምስል ተስሎበት ተገኝቷል። እነዚህና ሌሎች በርካታ ተአምራት እስካሁን ድረስ ጸንቶ የሚገኙት የዚህ የጻድቅ አምባ ቅድስት ሥላሴ ገዳም መስራች በሆኑ አቡነ ሰይፈ ሚካኤል የምህረት ቃል ኪዳን ነው። አቡነ ሰይፈ ሚካኤል ከአባታቸው ከአምደ ሚካኤልና ከእናታቸው ከሂሩተ ማርያም ተወለዱ። ወላጆቻቸው እግዚአብሔርን ከሚፈሩና በጾም ጸሎት የተወሰኑ የዋይ ስለነበሩ በሃይማኖትና በምግባር ኮትኩቶ አሳድጓቸዋል። አባታቸው ቃለ እግዚአብሔር እንዲማሩላቸው ልጃቸውን ቅዱስ ገብርኤል ቤተ ክርስቲያን ወስደው ለመምህር ሰጧቸው። መምህሩን በደስታ ተቀብለው ቅዱሳት መጻሕፍትንና ያሬዳዊ ዜማን አስተማሯቸው። ከዚህም በኋላ አቡነ ሰይፈ ሚካኤል እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ የሚለውን ጌታችንን ቃል ለመፈጸም ዓለምን ከነምኞቱ አንቀው ትተው መስቀሉን ተሸክመው ጌታችንን ተከተሉት። ከዚህም በኋላ አባታችን ወደ ዋሻዎችና ገዳማት እየሄዱ በአዲያቦ ቤተ ቂርቆስ የሚባል ገዳም ደርሰው ከአቡነ ኖላዊ ነሄር ግብረ ምንኩስናን እየተማሩ በገዳም ውስጥ የነበሩ መነኮሳት እስከሚደነቁ ድረስ በጽኑ ትጋትና በብዙ ትሩፋት በተጋሉ አገልግሎታቸውን ይፈጽሙ ነበር። ከጽኑ ተጋሏቸው የተነሳ ሰውነታቸው እንደ በረዶ ነጭ ሆነ። በዚህም ምክንያት አቡነ እንቆ ብርሃን ልብሰ ምንኩስናና አስኬማ መላእክት አለበሷቸው። እንዲህ ባለ ጽኑ ገድል ባዲያቦ ከመንፈስ አባታቸው ከአባ እንቆ ብርሃን ብዙ ዓመታት ቆይተው በኋላ ወደ ዋልድባም ሄደዋል። ዋልድባም ከገቡ በኋላ እዛ ከነበሩ ቅዱሳን ተባርከው ጽኑ ተጋሏቸውን ቀጠሉ። ከዚያም ከዋልድባ ቅዱሳን ፈቃድ ወደ ወገሪቁ አቡነ ተክለ ሃይማኖት ገዳም ሄደው አበምኔትና መምህር ሆነው አገለገሉ። አቡነ ሰይፈ ሚካኤል በተሰጣቸው ጸጋ ወንጌልን እያስተማሩና ሙማን እየፈወሱ እስከ ጋሽ ባርካ ደብረ ሳሌ የሚባል ቦታ ዞሩ። ይህን አገልግሎታቸውን ከፈጸሙ በኋላ እግዚአብሔር መልአክ ቅዱስ ገብርኤል እየመራ ማረፊያ ቤታቸው ወደሆነችው ጻድቅ አምባ ሥላሴ ገዳም በደብረ ከባቦ አደረሳቸው። በዚያም በጾምና በጸሎት ተጠምደው እግዚአብሔርን አገለገሉ። ሲጸልዩም እስከ ሰማይ ድረስ አምደ ብርሃን ተተክሎ ይታያቸው ነበር። አባታችን በጸሎት ላይ ሳሉ አጋንንት በእባብና በንብ እየተመሰሉ ይፈታተኗቸው ነበር። ነገር ግን አባታችን በጾምና በጸሎት ድል ይነሷቸውም ነበር። በደብረ ከባቦ ቤተ ክርስቲያን አንጸው ማኅበር አቋቁመው ለዘጠኝ ዓመት ከስድስት ወር አገልግሎታቸውን እየፈጸሙና መከራ እየተቀበሉ ከቆዩ በኋላ አንድ ቀን በሰርክ ጸሎት እየጸለዩ ሳለ መልአክ መጥቶ ወደ ገዳሙ አስገባሃለሁና ተከተለኝ አላቸው። እሳቸውም ከኋላው እየተከተሉ መልአኩ ወደ ዛሬት ወንዶች ወደሚገቡባት ገዳም አስገባቸው። ያችን ለማየትም ጭምር የምታስፈራዋን መንገድ አባታችን ጸናፌ ጽልመት ብለው ሰየሟት። ከገቡም በኋላ በገዳሙ ውስጥ ቤተ ክርስቲያን አንጸው ቤተ ማኅበር አቋቋሙ። አቡነ ሰይፈ ሚካኤል በተሰጣቸው ጸጋ ርኩሳን መናፍስትን ከሕሙማን ያወጡ ስለነበር እነዚህ አጋንንትም እዚህ እንድትኖር አንፈቅድልም እያሉ በገሃድ ለሞት እስከሚደርሱ ድረስ ዓይናቸውን አፈሰሱባቸው። ሆኖም ግን መልአከ እግዚአብሔር ዳሶ ዓይናቸውን መልሶ አበራላቸው። እንዲሁም አጋንንቶቹ በማደሪያ ቤታቸው እሳት እያቀጣጠሉ በላያቸውም ትላልቅ ድንጋዮችን እየወረወሩ ከበፊቱ በእጅጉ ይፈታተኗቸው ነበር። እነዚያ የተወረወሩባቸው ድንጋዮች ግን አቡነ ሰይፈ ሚካኤል ይጸልዩበት በነበረ ቦታ በደቡብ አቅጣጫ ተተክለው ቀርተዋል። ድንጋዮቹ እስካሁን ድረስ አሉ። አቡነ ሰይፈ ሚካኤል በአገልግሎታቸው ለሚያምኑ እያጽናኑ፣ እያበረቱ ለማያምኑ ደግሞ አሳምነው እያጠመቁ እስከ ማዕረገ ክህነት አድርሰው ቤተ ክርስቲያን ይሰሩላቸው ነበር። በስተ መጨረሻም ቅዱስ አባታችን
ብዙ ተጋሉ አራይ ተልኳቸውንና አገልግሎታቸውን ከፈጸሙ በኋላ ዘይሬ ምረት ቃል ኪዳንን ተቀብለው ጥቅምት 19 ቀን 1722 ዓመተ ምህረት በ96 ዓመታቸው በገዳም ጻዳም ባርፈዋል። ያባታችን ያቡነ ሰይፈ ሚካኤል መንገዴ ተከተሉ። እዚው ገዳም መነኮሳትን በጾምና በጸሎት ተወስነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሮማሃሩ ባለው አምላካዊ ቃል መሰረት አራይ ተልኳቸውን እየፈጸሙ ብዙ አብያተ ክርስቲያናትን ከከረን እስከ ማጃር ከዛም አልፎ እስከ ከሰላ ሱዳን አንጸዋል። በጻዳም ባስላሴ ገዳም አምሌ 7 ቀን የስሉስ ቅዱስ አመታይ ክብረ በዓልና ያቡነ ሰይፈ ሚካኤል ባለ ረፍታቸው ጥቅምት 19 ቀን በደማቅ ሁኔታ ይከበራል። በእነዚህ ክብረ በዓላት ላይ በርካታ ምዕመናን ከተለያዩ ቦታዎች በመምጣት ከበረከቱ ይሳተፋሉ። በመጨረሻም አንድ ነገር በእርግጠኝነት መናገር እንችላለን። ጻዳም ባቅድስ ስላሴ ገዳምንና አቡነ ሰይፈ ሚካኤልን ገዳም የተሳለመ ሰው ከነት መንግስተ ሰማያት ለመግባት 101% እርግጠኛ መሆን ይችላል። ምናልባት ወደ ዓለም ተመልሶ ባጢያት ካረከሰ በቀር ለራስ ብቻ የደለለ ትውልዱም የሚተርፍ ታላቅ ቃል ኪዳን ያለበትን ያንን አምሳለ ገነት የሆነ ክቡር ገዳም መሳለም የነፍስ ዋስትና ማግኘት ነው። ከገዳሙም ቃል ኪዳን የተረዳ ነው ከላይ እንደተናገርን ያንን ነው። ገዳሙ ላይ አቡነ ሰይፈ ሚካኤል ለረጅም ዘመን ጸልየውበታል። ቅድስና ማረግ መካከል ትልቁ የሚባለው በአካል እያሉ ስላሴን መመልከት ነውና ጸሎተ ስሉስ ቅዱስ ከሚባለው ማረግ የደረሱት ከዚህ ገዳሙ ነው በፈጸሙት ተጋሉ ነው። በመጨረሻም የረፍታቸው ቀን ሲደርስ መድኃኔዓለም ተገልጾ ቦታን የረገጠ ሲኦልን አይም አንተም ብሎ መጥቶ የዲያብሎስ ፈተና ያሸንፈውም ከፍ ብዬ እናት አባቱን ዝቅም ብዬ ልጅ ልጆቹን እስከ 7 ልድረስ ምርላለሁ አንተም ብሎ የሚመጣውን ቦታን ባይደርስ እንኳን ለቃል ኪዳን አካፍለዋለሁ ቦታን የረገጠውን ደግሞ አንተ ከገባበት ገነት መንግሥተ ሰማያት አስገባዋለሁ ብሎ ቃል ኪዳን ሰጥቷቸዋል። ውድ የግዜቲው ቤተሰቦች ስለ ጻዳም ባቅድስ ስላሴ እንን ካልን ስለ ቅድስ ስላሴ ደግሞ ተናግረን እናብቃ። በምስጢረ ስላሴ ትምህርት እንደምንረዳው ቅድስ ስላሴ አንድም ሶስትም ናቸው። ስላሴ የሚለው ቃል ሰለሰ ሶስት አደረገ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ሶስትነት ማለት ነው። ቅድስ ስላሴ ስንልም አብ ወልድ መንፈስ ቅዱስ ማለታችን ነው። ቅድስ ተብሎ ደግሞ በሴት አንቀጽ ቅድስ ስላሴ ይጠራል። ቅድስና ልዩ ሶስት የሚባልበት ሃይማኖታዊ ምስጢርም አለው። ቅድስ ስላሴ ቅድስ ተብሎ በሴት አንቀጽ መጠራታቸው ሴት ወይንም እናት ልጇን መውለዷን እንደማትጠረጥረው ሁሉ ስላሴ ይህንን ዓለም መፍጠራቸውን ስለማይጠረጥሩ ነው። ሁሉም ከነርሱ ለነርሱ በነርሱ ሆኗልና ሴት ወይንም እናት ልጇ ቢታመምባት እንዲሞትባት አትሻም። ስላሴም ከፍጥረታቸው አንዱ እንኳን ጠላት ዲያብሎስ እንዲገዛባቸው አይፈቅዱም። ሴት ፈይታ ጋግራ ቤተሰቦቿን እንደምትመግበው ስላሴም በዝናብ አብቅለው በፀሐይ አብስለው ፍጥረቱን ሁሉ ስለሚመግቡ ቅድስት ስላሴ እያልን እንጠራቸዋለን። ልዩ ሶስትነት ስንል በትምህርት ሃይማኖት ስላሴ በቅድምና በፈጣሪነት በስልጣን በመመስገን በክብር በፈቃድ አንድ እግዚአብሔር ሲሆኑ በስም በአካል በግብር ሶስት መሆናቸውን ይገልጻል። ውድ የግዜቲው ቤተሰቦች በእርግጥ ምስጢረ ስላሴን በሚገባ መርምሮ መረዳት ለማንም ቢሆንም አይቻለውም። እሱ ባወቀ ግን ምስጢረ ስላሴን በምስጢረ ጥምቀትም ተገልጧል። እንግዲህ እምነታችንን በቅድስ ስላሴ ላይ በማድረግ ቀናች ሃይማኖት ልንጸና ይገባል እንላለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምስጋናዬ ድረስ ኢየሱስ ክርስቶስ መአ